كيرجا هورا فينفينينا كهورا أرصدي كتلو بسامنتو ببرايو كتماي ميكبرو إيرجا ملكاتي بدمك سنسرات تكبرولوال يوروميا تولمانا ميج أغوصاوش مغنانيا بونوچو ببرايو كتما بغفرساون بتلايو سنسراتي تكبرو إيرجا ملكاتيين أباغداوچن هادسنقوچ فطارين بمامسكن أسجمروتال نغا بري نغا بري واقا نغا واقا يي واق واق وما واق وما غراچك يمسغانانا يا اندنت مغلچا يهونون يريچا بال با اندنت اندنا كبريچالنو سلام بمسفنو سلوونه ينن سلام ماسقطل يهونوم ايتوبيا حلافينت نو يالوت يتولما اباغدا غوبنا هولا ناتشو ابي ابي بهيرنا بهيرا سبوچ هولوم ايتوبيانوچ باغار اوست يمتنوروتنا بوچ يمتنوروت بهيروچ انتاويتو ايتوبيا درجيم اماتات لالاونتن اسكبرا يقويچ اغراچين ايتوبيا كا ادوا جنوج بقربو دغمو اباين قدبن يالا منم قداج توليدو سيرالا يا حواله تولد سلهونه قطايو دغمو سلام مورد علبت بايتوبيا اوس سلام لساو لج هيوتن سلام لساو لج نورونو سلام كاليله وتين مغبات انچلون نغدلنا ترف انچلون دستانا حزنن ما سالف انچلون سلازي هلم ايتوبيا حزبوج فيتاچين ود سلام ان ان زورنا ኢትዮጵያንን ገነባ የሚል መልእክት ነው አለኝ የቱለማ አደስንቄ ጫሌቱም ሳበበኩላቸው የሁሉም የእናቶች ባል በሆነው የመልካተቴ እርቻ ባልን በቡራዩ ተገኝቼ ማክብር በመቻሌ ትልቅ ደስታ ይስማኛል ብለዋል እርቻ ፍንፍኔ ትራቀበ እርቻ ብሾት ትራወርሰዴ ትራቀበ ከሆራ ፍንፍኔና ሆራ አርሰዴ ቀጥሎ የሚከበረው የመልካተቴ እርቻ ባል ከፈጣሪ ጋር የምንገናኝበትና የምናመሰግንበት ነው አቴቴ ማለት የሁሉም እናት ማለት ነው ዛሬ ይህን ባል ለማክበር ከሁሉም ቦታ ተሰብስበን እዚህ በመገኘታችን ፈጣሪን አመሰግናለሁ የባሉት ሳታፎች በበኩላቸው እርቻ መልካተቴን እንደ እርቻ ሆራ ፍንፍኔና እንደ ሆራ አርሰዴ ደምቆ የቱሪዝም መስህብ እንዲሆን ሁሉም የበኩሉን ሊወጣ ይገባል ብለዋል እንደምታውቀው ሪቻ ኦሮሞ በሄር ብቻ አይደለም እየተሳተፈበት ያለው የተለያዩ ብሄር ብሄረሰቦች እየተሳተፈበት ነው ዛሬም እንደዛው ተመሳሳይ ነው ስለዚህ ያው ባለፉት 5 4 አመታትን በደማቁ ነው የተሰናከብረ ነበር አሁን ቀጣይም እንደዛው ባህርፍ የተለያየ ብሄር ብሄረሰቦች እየተሳተፉበትን መልካም ቆንጆ ሆነ ባህል እናከብርበት ሆነናል ማለት ነው ወጣቶች ትልቅ ተሳትፎ ይጠብቃል መምጣት በቃ ባህላዊ ልብሳችን ማስተዋወቅ በጣም ደስ የሚል ስለሆነ መጥተን በቃ ሁሉም ነገር ደስ የሚል መልኩ ማክበር አለብን ሰዎች እንዲመጡ ማነሳሳት አለብን ስለሆነ በቃ ይሄንን ባላችን እንዳንተው ብዬ ቅሪ ማስተላልፋለሁ ቀይሮም ቀረም የራሱን ድርሻ መወጣት አለበት ከቤተሰቡ ጀምሮ ማለት ነው ሁሉም ሰው እንዲያወቅ በቃ ለቱሪዝም እንዲውል ማለት ነው ሁላችንም የድርሻችን ማውጣት አለበት ስለዚህ ሪቻ ለቱሪዝም መድረስም ለማብቃትም አለበት ለገቢ ምንጭም በጣም እንትን ነው በዚህ መስከረም ማለት ነው ስለዚህ ሁላችንም የድርሻችን ማውጣት አለበት